ምስክርነት። በእውነተኛ ታሪክ ላይ የተመሰረተ ወጥ የመጽሐፍ ታሪክ ምስክርነት። እሳቸውም ማቋሚን ስለሚያውቁ በይ ተጫዋች አሉኝ። እኔም ካቆምኩበት በመቀጠል ትዝ ይለኛል፣ ከዛሬ 2 ዓመት ከ6 ወር በፊት የቢሮዬን በር ከፍቼ ስገባ ጠረጴዛዬ ላይ ሰገራ ወይም አይነ ምድር ተቀምጦ አገኘሁ። በወቅቱ በጣም ደነገጥኩ። ከቦርሳዬ ሶፍት በማውጣት ሰገራውን ከጠረጴዛዬ ላይ በማንሳት ወደ ሽንት ቤት ጣልኩት። ከዚያን ሰዓት ጀምሮ ሰገራውን ሸት ነበር። ያ ክፉ ዘመን እንዲህ ነበር። ታዲያ ይህንን ክፉ በሽታ ለማስወገድ አዲስ አበባ ውስጥ አለ የተባለ የግል ሆስፒታል አንድ አልቀረኝም። ግን ምን ዋጋ አለው? ያለኝን ገንዘብ ጨርሼ ወርቄን ሁሉ ሸጬ ለሕክምና ዋልኩት። ግን ፈጣሪ ፍቃዱ አልነበረም፣ እኔም ልድን አልቻልኩም። አሁን ግን ምስጋና ይግባውና ያለምንም ክፍያ በነጻ እግዚአብሔር በመልአኩ በቅዱስ ዑራኤል ጸበልና በግቢው አፈር አማካኝነት ተቀብቼ ጠጥቼና ተጠምቄ ፈውሶኛል። ስሙ ዘላለም የተመሰገነ ይሁን አልኩ። በጣም የሚገርም ታሪክ ነው። ሰምቼው እንኳን የማላውቀው ነው። ይገርማል። በእውነት ድንቅ ነው። አንቺ ድሮም ጠንካራና ታማኝ ሰው አክባሪ፣ ለስራሽም ቢሆን ትጉህና ለስራሽ የማትለግሚ መልካምና ወደር የለሽ ሴት እንደሆንሽ አውቃለሁ። ብቻ እንኳን እግዚአብሔር በሰላም አመጣሽ። ዋናው ደግሞ ሰላም መሆንሽ ነው። አየሽ፣ ገንዘቡም ቢሆን በገንዘብ ይተካል። የማይተካው የሰው ልጅ ህይወት ብቻ ነው። እግዚአብሔር ህይወትሽን እንኳን አተረፈው። ደግሞ የሚገርመው አንቺ በድንገት ስለነበር የጠፋሽብን፣ አንቺ ከሄድሽ በኋላ በአንቺ ቦታ በጊዜያዊነት የተካናትን ሳታውቂያት አትቀሪም። በአሜሪካን ሀገር የሚገኘውን የዚህን መስሪያ ቤት ቅርንጫፍ የምታስተዳድረው እህቴ የእርሷ ልጅ ናት። ይገርምሻል፣ አንቺ ከሄድሽ ጀምሮ እንደ አንቺ ሆና በመስራት እንዴት አገለገለች ይመስልሽ? እና ባለፈው ወር ነበር ተመልሳ ልትሄድ ተነስታ የነበረው። ባይሆን አንቺ በምትሰሪበት ቦታ ላይ ለቦታ የምትመጥን ሴት እስከምናገኝ ድረስ ትንሽ ታገሺ ብለን አባብለን ነው ያቆየናት። ስለዚህ ለእኛም ሆነ ለአንቺ ነገሮችን ያስተካከለ እግዚአብሔር ነው። ምናልባት ቸኮል ካትበይኝና በነገ ዕለት ቢሮሽን ተረክበሽ ስራሽን ብትጀምሪ ምን ይመስልሻል አሉኝ። እኔም ለጊዜው ትንሽ ገንዘብ ያስፈልገኛል፣ በአሁን ሰዓት በእጄ ላይ ምንም አይነት ገንዘብ ስለሌለኝ ብዬ ንግግሬን ሳልጨርስ አውቃለሁ ስለ ሁሉም ነገር በግልጽ ተነጋገርን። እኔን እኮ እንደ አሰሪሽ ሳይሆን ማየት ያለብሽ እንደ አባትሽ ነው። ዛሬ ማታ ደግሞ ለእህቴ ደውልላትና ስለ አንቺ መገኘትና ስራ መጀመር አበስራታለሁ። ልጇም እዚያው እሷ ጋር ካልመጣው እያለች በመጨቅጨቅ እረፍት ስለነሳቻት የአንቺን ስራ መጀመር ሳበስራት በጣም ነው ደስ የሚላት። እና ምንም ነገር አያሳስብሽ። ባይሆን ስራውን ካቆምሽበት ጊዜ ጀምሮ እስካሁን እስከ ጀመርሽበት ያለው ወራዊ ደሞዝሽ የሁለትም ሆነ የሶስት አመት ደሞዝሽ ታስቦ እንዲከፈልሽና በነገ ዕለት እንዲደርስሽ አደርጋለሁ። ወርቆችሽንና ሌሎች ንብረቶችሽን ቀስ እያልን እንተካለን። በተረፈ ምንም አይነት ሀሳብ አይግባሽ። በተጨማሪም ስራሽን ከምትጀምሪበት ቀን ጀምሮ ከምታገኙ ደሞዝ ላይ 1200 ብር ተጨምሮልሻል። ለማንኛውም ነገ ከመዝገብ ቤት ደብዳቤ መውሰድ ትችያለሽ። በእኔ በኩል ይህንን ይመስላል አሉኝ። እኔም እጅ ነስቼ አመስግኜ የተሰናብቼ ወጣሁ። አስተዳደሩን አነጋግሬ ጨርሼ ስወጣ ሳምራዊት በበፊት ጓደኞቿ ታጅባ ቆማ ትጠብቀኛለች። ሳያት ደስ አለኝ። በፍጥነት ተንደርድራ መታ ያለምንም ይሉኝታና ፍርሃት እግሬ ስር ድፍት አለች። ውድ ጓደኛ ይቅር በይኝ ማሪኝ አለች። እኔም እንደምንም ቀና አድርጌ ሳምኳት። ጥፋቴን በደሌን ትተሽልኝ ከሆነ ይቅር ብዬሻለሁ በይኝ እባክሽ አለችኝ። እኔም አልተቀየምኩሽም፣ ምን አደረግሽኝ
ደስ እንዲልሽ ከፈለግሽ ይቀርብይሻለሁ አልኳትና አሁን የምትጂበት ቦታ ከሌለ አንድ ቦታ ይጂሽ ሊድ ፈልጌ ነበር አልኳት እርሷን ፈቃደኛ እንዲሆንሽ ነገረችኝ እና ከጓደኞቻችን ጋር ተሰባስበን በቀጥታ መስራ ቤቱን ለቀኑጣን ከዛም 22 ራይል በሚባለው ታክሲ ውስጥ ገብተን ቅዱስ ራይል ቤተክርስቲያን በር ላይ ወረድን ትላንት የነበረው ህዝብ ያ ሁሉ ግፊያ ያ ሁሉ ትርምዛሬ የለም በውስጤ ከመልአኩ ጋር እየተነጋገርኩ በቀጥታ ወደ ግቢው አመራን የግቢው በር ላይ ስንደርስ ሐሳቤን ለመሰብሰብ በሩ ላይ ቆም ማለንና በሮቹን ተሳለምን ወንዶቹ በግራ በኩል ሴቶቹ በቀኝ በኩል ግማሹ መሬት ላይ ግማሹ ወንበር ላይ በስርዓትና በጸጥታ ተቀምጠን ከመድረክ የሚተላለፈውን ቃል እግዚአብሔር ያዳምጣሉ ይገርማል ትላንት በዚህ ሰዓት ምን እንደነበርኩ ታወሰኝ ወዲያው በቆምኩበት ጮክ ብዬ እልልታይና ቀለጥኩት ጓደኛዬ ሳምራዊት ያመመኝ መስሏት ልደግፈኝ እጆቿን ዘረጋች ተይኝ ሳምሪ የመልአኩን ድንቅ ስራ ያደረገልኝን ውለታ ልንገርለት ጠብቂኝ መድረክ ላይ ደርሼ እመጣለሁ አልኳት ከደስታዬ ብዛት የሚይዘው የምጨብጠውን አጣሁ ደስታዬ የእውነት ነበር ውስጤ በደስታ ሰከረ ለካ ለሁሉም ልክ አለው ደስታም ያሰክራል ምስክርነት ተጫምቼ የነበረውን ጫማ አንዱ እግሬ ሌላኛውን እግር እንዲያወልቅ አዝሼ በማውለቅ እልልታዬን እያቀለጥኩ በቀጥታ ወደ መድረኩ አመራሁ ጫማዬን እንኳን ጎንበስ ብዬ ለማውለቅ ደስታዬ ጊዜ አልሰጠኝም በወቅቱ ወንጌል ያስተምር የነበረው መምህር ማስተማሩን አቁሞ በግርምት ይመለከተኝ በአርምሞ ይከታተለኝ ነበር ህዝቡ በመገረምና በአድናቆት ይመለከተኛል መምህሩ አጠገቡ ደርሼ እባክህ ቅዱስ ራይል ያደረገልኝን ተአምር ልመስክር ስለዚህ ድምጽ ማጉያውን ለሶስት ደቂቃ ብቻ ስጠኝ አልኩት በዚህ ጊዜ ስብከተ ወንጌል የፕሮግራም መሪ ሆኖ በወቅቱ ያገለግለኝ ነበረው የዚህ መጽሐፍ አዘጋጅ ዛሬ መላከ ሰላም ቀሲስ ጌትነት ፍቅሩ ወደ እኔ ጠጋ በማለት ሐሳቤን ከተረዳ በኋላ ትምህርቱን ወይም ስብከቱ ካለቀ በኋላ ምስክርነትሽን ትናገሪያለሽ እስከዚያ ድረስ ግን እዚህ ጋር ቁጭ በይ ብሎ ቦታ ሰጠኝ መድረኩ አጠገብ ተቀምጬ በጭንቅላቴ ይመላለስ የነበረው ትላንት በዚህ ሰዓት ከዚህ መድረክ ላይ ይተላለፍ የነበረው ምስክርነት ነበር አቤት አንተ መድረክ የስንቱ መከራና ስቃይ ጭንቀትና ረፍት ማጣት በደልና ግፍ ጭቆናና መንገላታት ያለ ጥፋት መወንጀልና ያለ ፍርድ መታሰር ባስማትና በጥምቆላ ሰውን በማሳበድና በመግደል ወዳጅን ጠላት ማድረግ የሰው ማግኘት የሚያበሳጫቸው የሰው ጤና መሆን የሚያማቸው ሁልጊዜ ሰውን በቁም ለመቅበር ጉድጓድ አርቀው የሚመሱ ሰዎች የተጋለጡበት መድረክ ክፉ መናፍስት በእሳት አለንጋ የተገረፉበት መድረክ ሰይጣን ዛር ጥንቆላ አስማት ሟርት ደብተራ በአንድነት ታስረው ወደ ጥልቁ ባህር የተጣሉበት መድረክ በክርስቶስ ደም የተመሰረተች ቅድስት ቤተ ክርስቲያን ለስጋችን ፈውስ ለነፍሳችን ድህነት የምንሸምትባት እውነተኛ የጽድቅ ቦታ አልኩና ከሐሳቤ ነቀው የእለቱ መምህር ትምህርቱን እንዳጠናቀቀ የፕሮግራሙ መሪ ለህዝቡ ካስተዋወቀኝ በኋላ ምስክርነቴን እንድናገር የድምጽ ማጉያውን ሰጠኝ ለመጀመሪያ ጊዜ ህዝብ በተሰበሰበበት ስፍራ ያውን በእንደዚህ አይነት የአምላክ ስም በሚጠራበት በተቀደሰ መድረክ ላይ ድምጽ ማጉያ ተሰጥቶኝ መግለጫ ሰምቼም ንግግር አድርጌም ባላውቅም ድፍረትና ወኔ ከየት ይምጣ ከየት ሳላውቀው ሐሳቤን በጥሩ ሁኔታ ለመግለጽ ራሴን አበረታው ከምንም በላይ እግዚአብሔር ያደረገልኝን ገቢረ ተአምራት ለመግለጽ እየተዘጋጀው ሳለ የዳዊት መዝሙር ምዕራፍ 6 ከቁጥር 8 ላይ ተጻፈው ዘለኝ እንዲህ ይላል እግዚአብሔር የለቅሶዬን ጩኸት ሰምቷል ስለዚህ እናንተ ክፉ አድራጊዎች ከኔ ወዲያ ራቁ እግዚአብሔር ልመናዬን ያዳምጣል እግዚአብሔር ለጸሎቴ መልስ ይሰጣል በዚያ በተቀደሰ መድረክ ላይ እኔም ሰው ሆኜ
እግዚአብሔር ያደረገልኝን ተአምር ለመናገር ስቆም እንባዬ ከንግግሬ ቀደመኝ። በሁለቱም ጉንጮቼ ላይ እንባዬ መንታ መንታ ሆኖ በመፍሰስ አይኔ አንደበቴን በንግግር ቀደሙ። መቼም ቢሆን የማይረሳኝ ፊት ለፊቴ ከግራና ከቀኝ በኩል መሬት ላይና ወንበር ላይ ተቀምጠው የሚታዩኝ ሰዎች ገና ምስክርነቱን ሳልናገር ከኔ ጋር አብረው ያለቅሱ ጀመር። ለካ ከውስጥ በመነጨ ስሜት ሀሳብን ለመግለጽ ሲታሰብ አንደበት ባይናገርም ሁኔታና እንባ እጅግ ገላጮች ናቸው። እኔም እንባዬን እንደምንም ገታ አድርጌ ንግግሬን ጀመርኩ። የኔ ቅዱስ ዑራኤል ተመስገን አልኩ። የኔ አማላጅ፣ የኔ ፈጥኖ ደራሽ፣ ደጅ ያላስጠናኸኝ አባቴ መልአኩ ቅዱስ ዑራኤል ሆይ ሰዎች በጠሉኝ ጊዜ ወደድከኝ፣ እናትና አባቴ በራቁኝ ጊዜ ቀረብከኝ፣ ከፈጣሪ ከእግዚአብሔር ያስታረቅከኝ አማላጅነት ዘውትር ደጅ ለሚጠኑ ይደረግላቸዋል። የኔ አባት አልኩኝና እንባዬን አወረድኩ። ከዚያማ የምናገረውን የሚያቀብለኝ ራሱ መልአኩ ሆነ። አንደበቴ ሁሉ ተፈታ። አእምሮዬ በፍጥነት እያሰበ ለአንደበቴ ያቀብለው ጀመር። ህዝበ ክርስቲያኑም የገናናው መልአክ የቅዱስ ዑራኤልን ተአምር ሲሰማ በጭብጨባ በእልልታና በለቅሶ ደስታውን ገለጠ። ለካ ክርስትና ከሚያለቅሱት ጋር አብሮ ማልቀስ ከሚደሰቱት ጋር አብሮ መደሰት ነው። ይኸው ዛሬ አየሁት። ደርሶብኝ የነበረውን መከራ ስነግራቸው አዘኑ። ሳለቅስ አብረውኝ ያለቀሱ። የሐዘኔን ዘመን ጨርሼ ከትላንትና ጀምሮ እግዚአብሔር መልአኩ ልኮ ታሪኬ ለውጦልኛል። በደስታና በልቅሶ የሰጠሙትን ምእመናን ስመለከት ክርስትና ማለት አንድ ሆኖ ብዙ፣ ብዙ ሆኖ አንድ ማለት ነው አልኩኝ። ከነዚህ የኦርቶዶክስ ተዋህዶ ልጆች ጋር እንዳንዱ ሆኜ ተቆጥሬ ከጠፋሁበት ተመልሼ የምድራዊውን ብቻ ሳይሆን የሰማያዊውንም ደስታ ሳበስራችሁ የነበረውን ደስታና ለቅሶ ስመለከት አንድ እግዚአብሔር ቃል ታወሰኝ። ይኸውም በእውነት እላችኋለሁ ካልጠፉት ከዘጠና ዘጠኙ ይልቅ ጠፍታ በተገኘችው በአንዲቱ በግ ደስ እንዳለው እንዲሁም በሰማይ ያለው አባታችሁ ከነዚህ ከታናናሾቹ አንዱም እንዲጠፋ አይፈልግም። የማቴዎስ ወንጌል ምዕራፍ 18 ከቁጥር 13። በእርግጥ እግዚአብሔር ከቤቱ ጠፍቼበት ነበር። አሁን ግን በመልአኩ መሪነትና በጌታ ማህሪነት ወደ መቅደሱ መጣሁ። የእስከ ዛሬ ኑሮዬ በውሸቴ ተሞላ። የውስጤም ሆነ የላዬ አድፎ የህሊና ሰላሜ ተገፎ ቆስዬ ሰዎች በራቁኝና ስጋዬ ሸቶ ወላጆቼ በከዱኝ ጊዜ አንተን አግኝቼ በደሌን ለመግለጥ የእርካታ ጥማት የሚያንገበግበኝ ነበርኩ። አሁን ግን ከመጠላት ወደ መወደድ፣ ከመረሳት ወደ መናፈቅ አመጣኸኝ። ከስራዬ ክፋትና ከሰውነቴ ኃጢአት የተነሳ ሳትጠየፈኝ ለዘላለም ያንተ መሆኔን በፍቅር ስበ በምህረት ማርክ አሳየኸኝ። ያንተ ስም በሚጠራበት ሞት ይደንግጥ፣ ቀላያት ይሰንጠቁ፣ አለማመን ይራቅ። በተቀደሰው ስፍራ መታየ ውስጥ ብሶቷን፣ ችግሯን ብሎም መነቀፏን ምርር ብላ ከውስጥ በወጣ እንባ ለአንተ ለጌቷ በገለጠች ጊዜ ቅድስታናን ተመልክተ ጅማሬዋን ሳይሆን ፍጻሜዋን ያሳመርክላት ጌታዬ እኔንም ሰምተኸኛልና ከልብ ያመሰግንሃለሁ። ኃጢአቷን አስባ ስጋዋን አርክሳ የሰበሰበችውን ገንዘብ በትና የተከተለች ሴት ዘማዊት ናት ብለው ሰላምታ እንኳን ነፍገው
መንገድ ቢያሳብሩባትም አይዞሽ ብለ በፍቅሬ ጎተትካት ጌታ። እኔንም አይዞሽ ብለ ከስጋም ከነፍስም ሞት እጄን ይዘሽ አግረኸኛልና ጌታ ሆይ ለዘላለም አመሰግናለሁ። ባለጸጋው ከትርፉ ሲሰጥ ያቺ ምስኪን ደሃ መበለት ለነገ ብላ ሳታስብ መቀነቷን ፈታ ያላትን አሟጣ የሰጠች በሰጠችም ጊዜ በእውነት ከሁሉም አብልጣ ሰጠች ብለን እንደመሰከርክላት መበለት የእኔንም መዳን በፈጠርክልኝ አንደበት እንድመሰክር ስለረዳኸኝ አምላኬ ሆይ አመሰግናለሁ። ጌታዬ ሆይ በፊት መቅረቤን እንደ ዋጋ አድርገህ ተቀበልልኝ። ከቤት በረከትን ጠግቤ ነቀፌታዬ ተወገደልኝ ብዬ ስለተደረገልኝ ነገር እንድመሰክር ስላበቃኸኝ በእናት በድንግል ማርያም በታዛዥህና በአገልጋይ በመልአኩ በቅዱስ ዑራኤል ልመናና ጸሎት ዘወትር ለአፍታ ያላንተ መኖር እንደማልችል አውቄያለሁና ካሁን በኋላ ካንተ ጋር ልኖር ለራሴ ቃል ገባሁ። አሳ ከውሃ በወጣ ጊዜ እንደሚሞት እኔም ከቤት ሸሽቼ ከቃልህ ርቄ መኖር የሞትኩ ያህል ነኝና ታስፈልገኛለህ። እኔም ከቤት ሸሽቼ ከቃልህ ርቄ ብኖር የሞትኩ ያህል ነኝና ታስፈልገኛለህ። እኔንስ ከሚዘገንነው በሽታ በድብቅ ጥበብ ፈወስከኝ። እኔ በእግዚአብሔር አዳኝነት እተማመናለሁ። መዝሙረ ዳዊት ምዕራፍ 11 ከቁጥር 1 አንተ ስትምረኝ ቤተሰቦቼ እጃቸውን ዘርግተው ተቀበሉ። አንተ ስላዳንካቸው የሚወዱ ሁሉ ዘውትር ክብር ለእግዚአብሔር ይሁን ይበሉ እንዳለ በመዝሙረ ዳዊት ምዕራፍ 40 ከቁጥር 16 ላይ የሰው ልጅ በስጋዊ ህይወቱ ሲኖር ስራ ያስፈልገዋልና ከመወደው መስራ ቤት አፍሬ ብጠፋ ደፍሬ እንድገባ ያደረከኝ ጌታ የጠፋ ፍቅራቸው መልሰ እንዲወዱኝ አድርገኸኛልና አምላኬ ሆይ ዘወትር አመሰግናለሁ። የሰው ልጅ በህይወት ሲኖር ብዙ ነገሮች ያስፈልጉታል። አንዱ ይጎልበትና እግዚአብሔርን እንዲሰጠው ይጠይቃል፣ ይለምናል፣ ይጸልያል። እግዚአብሔርም ሰው አፍቃሪ ይልቁንም የጎደለንን አውቆ ሳንለምነው የሚሞላልን የሚያስፈልገንን ገና ሳንጠይቀው አውቆ የሚያዘጋጅልን። አዎ አምላካችን ስለሆነ ከጠየቅነውና ካሰብነው በላይ መስጠት የባህሪው ነውና ለእኔም የብዙ ጊዜ ህመሜን በአንድ ቀን ነቅሎ ጥሎ ጤናም አደረገኝ። ብዙውን ጊዜን አጥፍቼ ብዙውን ገንዘቤን አውጥቼ ያልዳንኩትን አንድ ቀን ባልሞላ ጊዜ ውስጥ በነጻ ፈወሰኝ። መጠላቴን በመወደድ ቀየረልኝ። ስራ አጥቼ ሰው እጅ እንዳላይ ተወድጄና ተከብሬ በነበርኩበት መስሪያ ቤት አንቅረው ተፍተውኝ ሳለ ዳግም መወደዴን አብዝቶልኛል። መከበሬን ጨምሮልኝ ከነበረኝ ደሞዝ ላይ ታክሎልኝ ያልሰራሁበት ተከፍሎኝ በነበርኩበት መስሪያ ቤት ዳግም እንድሰራ ያደረገ ጌታ እግዚአብሔር ነው። ለሰው ማይቻል ለእግዚአብሔር ግን ይቻላል። በቅዱስ ዑራኤል ቤተ ክርስቲያን ምስክርነቴን ተናግሬ እንደ ጨረስኩ የቅዱስ ዑራኤልን ስዕል ከሳምራዊት ጋር ሆነን ፈልገን ገዛን። ስዕሉን በማግኘቴ በጣም ተደሰትኩ። በቀጥታ ወደ ቤት ሄድን። የውጩን በር አልፈን ወደ ውስጥ ስንዘልቅ የብዙ ሰው ድምጽ ይሰማ ነበር። የሳሎኑን በር አንኳኩተን ወደ ውስጥ ልንገባ ስንል በቤት ውስጥ የነበሩት በአንድ ድምጽ ሁሉም የደስታ ጩኸት ጮኸው ከተቀመጡበት ተነስተው ግር ብለው ወደኛ መጡ። በየተራ አቅፈው ሳሙኝ። የእነዚህ ሁሉ የደስታ ምንጭ የኔ መገኘት መሆኑን ሳስብ ይህን ላደረገልኝ እግዚአብሔር ደጋግሜ ለእርሱ ያለኝን ፍቅር በልቤ ገለጽኩለት። ያ ምሽት እስከ ዛሬ ካሳለፍኳቸው ምሽቶች የበለጠ የደስታና የሐሴት እንደገና የመወለድ ስሜት ያህል የነበረው ምሽት ሆኖ እግዚአብሔር የተመሰገነበት
የቅዱስ ኡራኤል አማላጅነት የተነገረበት ምሽት ሆነ። እኔም አምላኬን ተመስገን ማለት ጀመርኩ። ወይ ጉድ! ለቤተሰቦቼ በፊት መኖሪያ ቤቴ ውስጥ ነገ ስራ እንደምጀምር ስነግራቸው ሁሉም በጣም ደስተኞች ቢሆኑም አባቴ ግን ትንሽ ረፍት ብታደርጊ ጥሩ ነበር፣ ምክንያቱም ሰውነትሽ ተጎድቷል፣ ስለዚህ ረፍት ያስፈልግሻል አለኝ። እኔም ስራ እንድሰራ የፈቀደ እግዚአብሔር ነው፣ ነገሮችን አስተካክሎ የጠበቀኝ እርሱ ስለሆነ ካሁን በኋላ እንደ ራሴ ሀሳብ ሳይሆን እንደ እግዚአብሔር ፈቃድና ሀሳብ መመላለስ መርጫለሁ አልኩት። አባቴም በአባባሌ ተደናግጦ እውነትሽን ነው ልጄ ብሎ በአባትነት እጁ እቅፍ አድርጎ ጸጉሬን እያሻሸ ሳመኝ። አባቴ ለረጅም ሰዓት በሀሳብ ጭልጥ ይልና ብንን ሲል አይዞሽ፣ ሁለተኛ አልጨክንብሽም ይለኛል። ወዲያውኑ እንባው ዱብ ዱብ ይላል። እኔም አባብለዋለሁ፣ አቅፈዋለሁ፣ እለማመጠዋለሁ። እናቴ በተራዋ የደስታችን ተካፋይ ለመሆን እቤት የመጡት ጎረቤቶቻችንና ዘመዶቻችን መሀል ተቀምጣ ለልጄ መጥፋት ዋነኛ ተጠያቂ እኔ ነበርኩ እያለች ራሷን ትወቅሳለች፣ ትጸጸታለች። እንዲሁም ታቦታትን እየጠራች ምስጋና ታቀርባለች። በዚህ ሁኔታ እስከ እኩለ ሌሊት ድረስ ዘልቀን ከሩቅም ከቅርቡም የመጡት ጎረቤቶቻችን እየተሰነባበቱን ወደ የቤታቸው ሄዱ። እኔና ሳምራዊት ወደ እኔ መኝታ ቤት ገባን። ከመኝታችን በፊት ጸሎት አድርገን እንደ ጨረስን አልጋዬ ላይ ሁለታችንም በጀርባችን ጋደም አለን። ሳምራዊት አንድ አዲስ ነገር ለመንገር እንደፈለገችና ለመናገር ግን ድፍረት እንዳጣች ደጋግማ ነገረችን። ይቆየን፣ በቸር ሰንብቱ። ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል። ኦርቶዶክሳውያን ሁሉ ባሉበት በበረከት ሥራ ተሳትፈው የድርሻቸውን እንዲወጡ በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል። የዩቲዩብ ቻናላችንን ሰብስክራይብ በማድረግ ቤተሰብ ይሁኑ። ላይክ እና ሼር በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቱን በሚጠፋው ዓለም ላይ ይስሩ። ንቁ የጸሎትና የንስሐ መርከብ ነው።